ልዩ የድንቅና የተአምራት ኮንፈረንስ በሃውስ ኦፍ ሆሊ ስፒሪት ኢንተርናሽናል ቤተ ክርስቲያን አዲስ አበባ አጥቢያ የፊታችን አርብና እሁድ ከማለዳው 2 ሰዓት ጀምሮ በዕለቱም እግዚአብሔር ለምድር በረከት አድርጎ የሰጠን የእግዚአብሔር ሰው ነብይ ታምራት ደምስስ በእግዚአብሔር ቃልና በትንቢት መንፈስ በኃይል ያገለግላል። ምንም ተስፋ የምታርጉ ጭልምልም ያለባችሁ ሰዎች አላችሁ፣ ድንገት ሸለቋችሁ ይሞላል። አድራሻ ሲኤምሲ መሪ የባቡር ትኬት መቁረጫ አጠገብ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ሁሉ ይቻላል።